ሰላም ጤና ይስጥልን ውድ ተመልካቾቻችን። ይህ የኤንቢሲ ዓለም አቀፋዊና ወቅታዊ ዝግጅታችን ነው። በዛሬው ዝግጅታችን የምድሪቱን ሶስቱን ልዕለ ሀያላን የሩሲያን፣ የአሜሪካና የቻይናን፣ የአርክቲክ ቀጠናና ከዚያም አልፎ የያዙትን የህዋ ላይ የጦርነት ዝግጅት በስፋት እንመለከተዋለን። አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የሰው ልጅ የምድሩን በቅጡ ሳይኖረውና ትርጉም ሳይሰጠው ዛሬ ደግሞ በህዋው ዓለም ከጨረቃ ላይ ወጥቶ ምድር ላይ በጠላትነት የፈረጀውን ለማጥፋት የሐሳብ ዳዴ መጀመሩ ይታያል። ለዚህ ደግሞ ሦስቱ የምድሪቱ ሀያላን ተብዮቹ መንግሥታት ሩሲያ፣ አሜሪካና ቻይና ተጠቃሾቹ ሆነዋል። ለመሆኑ የህዋ ላይ ጦርነት ሲባል ምን ማለት ነው? የእንግሊዘኛው ትርጉሙ ቃል በቃል እንዲህ ይለዋል። A space war is combat in which one or more belligerents are in outer space. አንድ ወይም ሁለትና ከዚያ በላይ ተዋጊዎች ከምድሪቱ ባለፈ የሚያደርጉት ጦርነት መሆኑ ነው። የዚህ አይነቱ ጦርነት ደግሞ ከጨረቃ አለያም ከህዋው አካል ክፍል ላይ የሚደረግ መሆኑን ለማሳየት ነው። የዚያ የህዋ ላይ ጦርነት ታዲያ ከምድር ወደ ህዋ የሚደረገውንም ውጊያ ያጠቃልላል ነው የሚባለው። ለዚህ ደግሞ እንደ አብነት የሚጠቀሰው ሳተላይቶችን በሳተላይት ማጥቃትና ከምድር ላይ ሆኖ አንዱ ሲሆን፣ ሌላው ደግሞ ከህዋ ወደ ህዋ ክፍል የሚደረግ ጦርነት ነው። የህዋ ላይ ጦርነት አስከፊ ገጽታው ሲመነዘር ደግሞ ከህዋ ላይ ሆኖ ወደ ምድር የሚሰነዘር ጥቃት ነው። ከህዋው አካል ሆኖ ቁልቁል ወደ ምድር የሚታቀደው ጦርነትና አስከፊ ጥቃት ዓለም አቀፋዊ ስጋትና ጥፋትን የሚጋርጥ ነው። ያውም የህዋውን ዓለም ለመቆጣጠርና ከምድር ላይ ያለውንም በተመሳሳይና በአንድ መልኩ እንደ ጣፋጭ ፍርፍር ጉርሻ ለማጣጣም የሚያስችል ስለመሆኑ ይነገርለታል። ባለፈው የአውሮፓኑ ጥቅምት 31 2023 የየመን ሐውቲዎች ከ2000 ኪሎ ሜትር ርቀት ላይ እስራኤልን ለመምታት ያስወነጨፉትን ሚሳይል የእስራኤሉ አሮው 2 የሚሳይል መከላከያ በስኬት ያንን መርዘኛና መዘዘኛ የሐውቲዎች ባለስቲክ ሚሳይል በረዥም ርቀት የህዋውን ክፍል እየተምዘገዘገ ሲቀዝፍ አግኝቶ እሳቱንም አሲዱንም አጥፍቶ ከውሃ ላይ የወደቀ የሲጋራ እሳት አድርጎ ሲያመክ ነው። ያ የሐውቲዎች ሚሳይል ታዲያ ከምድሪቱ ከባቢ አየር ክልል ውጪ ነበር ነው የተባለው። የዚያ የእስራኤሉ የአሮው 2 የሚሳይል መከላከያ በዚያ ስኬታማ ገድሉ በከባድና ፈጣን ጦርነት ወቅት ያልታሰበና ከመጠን ያለፈ አጥጋቢ የዘመኑ ስልጣኔ የህዋ ላይ ጦርነትንና ጥቃትን በመከላከል ቅድሚያ ተጠቃሹም ሆኗል። ባለፈው ሚያዝያ 14 2024ም ኢራን በእስራኤል ላይ ያስወነጨፈቻቸው ከ100 በላይ የባለስቲክና ሌሎች በርካታ የክሩይዝ ሚሳይሎች በታሪክ በአንድ ጊዜ ከህዋ ላይ የተለቀቁ የጦር መሳሪያ ጥቃቶች መሆናቸው ነው የተገለጠው። አሜሪካ ከአውሮፓኑ 1985 እስከ 2002 የህዋ ላይ የጦር እዝ እንደነበራት ይነገራል። ሩሲያም ደግሞ የህዋ ላይ የጦር እዝ ማቋቋሟ ሲገለጥ ጊዜው ደግሞ ሩሲያ ያቋቋመችበት ማለት ነው። እንደ አውሮፓኑ አቆጣጠር በነሐሴ 10 1992 ነው። ይሁን እንጂ ሩሲያ ያንን የህዋ ላይ የጦር እዝ ስትል ያቋቋመችውን እንደ አውሮፓውያኑ አቆጣጠር ከታህሳስ 1 2011 ጀምሮ ሩሲያን ኤሮስፓስ ዲፌንስ ፎርስ ስትል ስያሜ መተካቷል ቢሏል። ህንድም በበኩሏ በ2019 አውሮፓውያኑ እጅግ አደገኛና በረዥም ርቀት ህዋ ለህዋ የሚያሳብረውንና የሚቅዘመዘመውን የእሳት ሚሳይል መሞከሯ በህዋ ላይ የጦር መሳሪያ እሽቅድምድም ዘርፉ አራተኛዋ ሀገር አድርጎ አስጥፏታል። ብዙም ሳይቆይ በዚያው በአውሮፓውያኑ 2019
የህንድ ጦር ኃይል የህዋ ላይ የመከላከያ ተቋም ማቋቋሙና መገንባቱን የገለጠበት ጊዜ እንደነበረም ይታወሳል። በታሪክ መዝገብ ከሰፈሩ እውነታዎች ሲጠቀስ የ1950ዎቹ በልዩነት የሚገለጥና የሚነበብ ምዕራፍ ሆኖ ይገኛል። ለዚህ ደግሞ አሁንም በግንባር ተጠቃሿ ሀገር አሜሪካ ስትሆን፣ አሜሪካ እንደ አውሮፓኑ አቆጣጠር በ1956 ዩቱ የተባለ የስለላ አውሮፕላን መስራቷ ሲገለጥ፣ ያ የስለላ አውሮፕላን ታዲያ ሽቅብ የህዋውን ዓለም ሰነጣጥቆ ከ24,000 ሜትር በላይ ወይም ከ80,000 ጫማ በላይ ይመጥቅና በምድሪቱ ገጽ ላይ ያለች የትኛዋንም ጥቃቅን ነገር ልቅም እያደረገና ትልልቅ ጎጆ ቤት አለያም በጣም ትልቅ የአዳን የጤፍ ክምር እያሳከለ የሚያቀርብና የሚያሳይ ካሜራ ተገጥሞለት ወደ አገልግሎት መግባቱን ታሪክ ያስታውሳል። ይሁንና ግን በጊዜው ድፍን ዓለም ጉድንቅ ሲል ያወደሰና ያደነቀው የዚያ የአሜሪካው ዩቱ የስለላ አውሮፕላን በሶቪየት ኅብረቱ የአየር መከላከያ ተመትቶ ወደ መሬት እንኳ ሳይደርስ በአየሩ ላይ ጋይቶ ማለቁ ይታወቃል። የሶቪየት ኅብረት አየር መከላከያ ያንን የአሜሪካውን ዩቱ የስለላ አውሮፕላን የመታው ደግሞ በS-75 ዲቪና ወይም SA-2 ጋይድላይን ከህዋው ወደ ምድር በሚወነጨፍ ሚሳይል መሆኑም የተገለጠው። አውሮፕላኑ የተመታው ደግሞ የሶቪየት ኅብረትን የአየር ክልል ጥሶና ወደ ውስጥ ዘልቆ በመግባቱ ነው። እንደ አውሮፓውያኑ አቆጣጠር በ1957 በዘመን ስልጣኔ ተወቅሮ የተገጠመ የተባለለት ሮኬት በዓለም ላይ የመጀመሪያው አርቲፊሻል ሳተላይት በሚል በሌላም መጠሪያው ስፑትኒክ 1 ይባላል። ታዲያ ያ መንኮራኩር ከባህር ጠለል በላይ በብዙ መቶ የሚቆጠሩ ኪሎ ሜትሮችን አሳብሮ በታለመለት ምህዋር ወይም ኦርቢት ላይ ማረፉ ይነገራል። ያ ሁሉ የስልጣኔ ርብርብና ሽቅድምድም ደግሞ ከጥንተ ጥንቱ የአሜሪካና የሶቪየት ኅብረት የዚያ የመጀመሪያው የጨረቃ ተጓዦቹ የአርምስትሮንግና ዩሪ ጋጋሪ በኋላ እየቀጠለ ስለመሆኑም ዘልቀው የሚያሳዩ ብዙዎች ናቸው። የዚያች የስፑትኒክ አንድ ሮኬት በህዋ ላይ መምጠቅ ታዲያ ከወታደራዊ እንቅስቃሴ አንጻር ምንም ስጋት ያልነበረውና ለሶስት ሳምንታት ብቻ ግን በሬዲዮ ሞገድ መረጃዎችን ወደ ምድር ሲያስተላልፍ የነበረ መሆኑ ይታወቃል። ይሁንና ግን የህዋ ላይ የጦር መሳሪያ ፉክክሩና ሽኩቻው የተጀመረው ከዚያን ጊዜ ጀምሮ መሆኑን የወታደራዊ ተንታኞቹ ዘልቀውና ጠልቀው ያሳያሉ። በዚያ የሩሲያዋ ስፑትኒክ አንድ ሮኬት የህዋ ላይ መምጠቅ ጉዳይ እንቅልፍም እረፍትም ያጣቸው አሜሪካ ደግሞ በአውሮፓውያኑ 1958 የመጀመሪያዋን ሮኬት ወደ ህዋ መላኳ ይታወቃል። ዛሬ ላይ ሀያላኑ የነገር ያለህ በሚል ስሌታቸው በህዋ ላይ ግዙፍ ጦርነት ለመዋጋት በልባቸው ሁሉንም ብልሃት ያሉትን እቅድ ጨርሰዋል ነው የሚባለው። እንዳብነት እንኳን ቻይና ለዚሁ የህዋ ላይ ጦርነት በጥፍሯ የቆመች አገር ናት ይሏታል። ቤጂንግ እንደውም የጦርነት ትርጉሙ ትላለች፣ እንደውም የጦርነት ትርጉሙ በህዋ ላይ ጦርነት መግጠም መሆኑን እንደ ዋና መመዘኛ ይዘዋለችም የሚሉት ህልቆ መሳፈርት የላቸውም። በዘመናዊው አስተሳሰብና የኒውክለር ጦርነት እዚያም እዚህም በሚታቀድበት በዚህ ወቅት ቻይና፣ ሩሲያና አሜሪካ በምድሪቱ ገጾች ብዙ ቦታዎች ላይ ተዳፍጠዋል። በተለይም ደግሞ ሦስቱ ሀገራት እባብ ለእባብ ይታይ ካብ ለካብን በሆነው ስሌታቸው ምስራቅ አውሮፓ ወይም ባልካን ቀጠና፣ የመካከለኛው ምስራቅ ቀጠና፣ የደቡብ ቻይና ባህር፣ የታይዋን ደሴትና የኢንዶ ፓሲፊክ ቀጠና ምድር፣ እንዲሁም የኮሪያ ልሳነ ምድር፣ እነዚያ ስፍራዎች ከምድር ላይ የኒውክለር ጦርነት ሊደረግባቸው በሀያላኑ አንደበት ዛቻና ማስጠንቀቂያው ሲወርድባቸው፣ ዛሬ ደግሞ የአርክቲክ ቀጠናም ስለመጨመሩ ነው የተሰማው። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ባወጣው መግለጫው በዚያ የአርክቲክ ቀጠና የሩሲያና የቻይና የወታደራዊ ጥምረትና ትብብር ከሚነገረውም በላይ ስጋት ሆኖብኛል ነው ያለው። ሩሲያ በዚያ የአርክቲክ ቀጠና የነበሩ በብዙ መቶ የሚቆጠሩ የሶቪየት ኅብረት ዘመን የወታደራዊ ማዘዣ ሰፈሮችን ዳግም መክፈቷን የተሰማው
ሌላዋና ለአርክቲክ ቅርብ ሀገር በሚል ራሷን የምትጠራዋ ቻይናም የፖላር ሲልክ ሮድን ለመገንባት የተለጠጠ ቅድመ ያዟን የተሰማው በአርክቲክ ቀጠና እየተለወጠና እየጨመረ በመጣው የአየር ንብረት ለውጥና የሙቀቱ መጠን እየሳሳ ያለውን የበረዶ ክምር ስፍራ የማዕድን ክምችት እንዳለበት ደርሼበታለሁ ስትል ቻይና በዚያ የአርክቲክ ቀጠና የሙጤ ማለቷና መርከቦቿን በብዛትና በተደጋጋሚ ማሰማራቷ ይነገራል። የሩሲያና የቻይና የመከላከያና የሌሎች ዘርፍ ትብብር በዚያ የአርክቲክ ቀጠና ከምንጊዜውም በላይ እያየለና እየጨመረ መምጣቱን የፔንታጎን የሰሞኑ ሪፖርት አሳይቷል። ለዚሁ የቻይናና የሩሲያ የአርክቲክ ቀጠና የተቀናጀ የወታደራዊ ትብብር ለመመከት በሚልም አሜሪካ፣ ካናዳና ፊንላንድ የዚያን የአርክቲክ ቀጠና የበረዶ ክምር እየበረጋገዱና እያደቀቁ የሚንዱ እንዲሁም ከዚያ አልፈው የሚነግዱ የጦር መርከቦችን ለመገንባት እቅድ መያዛቸው ተገልጧል። ጉዳዩ እሳት ታቅፎ ምን ረፍት ይኖራልን መሆኑ ነው። የዚያን የበረዶ ጠንቅ መርከቦች ግንባታ ስምምነት ደግሞ ሦስቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት በተያዘው የአውሮፓውያኑ 2024 ዘመን መጠናቀቂያ ላይ ይፈራረማሉ ተብሎም ይጠበቃል። እነዚያ በሦስቱ ሀገራት የጦር መርከብ ጠበብቶች የሚሰሩት የበረዶ ጠንቅ የጦር መርከቦች ታዲያ ለሩሲያና ቻይና ብርቱ መልእክት ለማስተላለፍና ሁለቱን ሀገራት ፊት ለፊት ለመዋጋት የተሰናዱ መሆናቸውም ነው የተገለጠው። እኒያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም የኔቶ አባል ሀገራቱ ከሩሲያና ከቻይና ጋር በአርክቲክ ቀጠና ወደ ጦርነት ገቡ ማለት ደግሞ ጦርነቱ በቀጥታ በቅጽበት ይቀየርና በኒኩለር ይሆናል ነው የሚባለው። የኒኩለር ጦርነት የመጨረሻውን ትልቁ ስጋት የዚህ ዘመኑ የህዋ ላይ የሦስቱ ሀገራት የቻይና፣ የሩሲያና የአሜሪካ ዝግጅት ነው። አሜሪካ በበኩሏ በህዋ ላይ የሚደረገውን ጦርነት ተዋግቶ በአሸናፊነት ለማጠናቀቅ ተዘጋጅቻለሁ ትላለች። ለዚህ ደግሞ ይላሉ አሜሪካዊው የህዋ ላይ የጦር መሐንዲስ ካፒቴን ኢቫን ሮጀርስ፣ የአሜሪካ ጦር በ2017 በልዩነት ለህዋ የጦር ዝግጅት የሚረዳውን ጥልቅና ረቂቅ የተባለ የጦር ልምምድ ስለማድረጉና ስለመዘጋጀቱ ጠልቀው ያሳያሉ። ታዲያም ይላሉ ሰውየው ለህዋ ላይ ጦርነት ቅድሚያና በጣም አስፈላጊው ነገር ሁሉንም የጦር ቁሳቁስ በተገቢው በጨረቃ ምህዋር አሊያም እነርሱ ኦርቢት ላይ ማሳረፍ መሆኑን አበክረው ይገልጣሉ። በአሜሪካ ጦር ኃይል የ527ኛው የህዋ ላይ የጦር ምድብ ሩሲያና ቻይናን ከህዋ ላይ ለመውጋት የተራቀቀ ጥበብ የፈሰሰበትን ስፔስ አግሬሰር ስኳድሮን ማዘጋጀቱን እኒሁ ካፒቴን ሮጀርስ ይናገራሉ። በዚህ ዘመን በተለይም ደግሞ ከቅርብ ጊዜ ወዲህ ወደ ህዋ ላይ የሚመጥቁ ከስለላ እስከ የተራቀቁ አጥፊ ጦር መሳሪያ ጫኝ ሮኬቶች ቁጥር በከፍተኛ ደረጃ አሳሳቢ ሆኗል ነው የሚባለው። እንደ አብነት እንኳን በአውሮፓውያኑ በ2023 ዘመን 212 ሮኬቶች በትክክለኛው ምህዋር ወይም ኦርቢት ላይ ማረፋቸው ይነገራል። በዚህ ረገድም ከ2005ቱ ከነበረው ጋር ሲነጻጸር በ2005 ወደ ጨረቃ ኦርቢት ወይም ምህዋር በተሳካ ሁኔታ የተላኩት ሮኬቶች ወይም ሳተላይቶች ቁጥር 55 ብቻ እንደነበር ሲታሰብ ጉዳዩን ለሚረዳው ሁሉ የሰይፍን ስለት በምላስ ነው የሚሆነው። ይሄ ሁሉ ሲሆንና የሌላው ዓለም ወንድሙ ከምድር አልፎ በሀገረ ሰማይ ጨረቃን ባሻው መጠን የእሳት ማንደጃ ምድጃውን ያህል ሲቆጥራት በስንፍና ታስሮ ባላዋቂነት ጨለማ ተጥመልምሎ ተኝቶ በምኞት ወደ ሰማይ በማንጋጠጥ ዛሬም የሚያለቅሰው የአፍሪካ አህጉር ነዋሪ ከእንቅልፉ በባነነ ቁጥር ካጠገቡ ያለውንና የእጁን ያህል አጉራሹና አልባሹ የሆነውን ወንድሙን አሳዶ ሲገድለው ይታያል። ደርሶ ላልጠገበ ሆድ ሥራ እንጂ የእርስ በርስ ግዳይ መጣል ትርፉን አሊያም ውጤቱን ያልተረዳው አፍሪካ ወዙን ከጤናው ጭምር ታቅፎ አንጀቱ ታጥፎ
በረሃብ ጣምኖ ከመስራት ይልቅ ስደትን አዋጪ መንገድ አድርጎ ተያይዞት ይታያል። ለዚህ ሁሉ ያመለካከትና ያቋም ጨለማ መካርገላጋይ የሐሳብ አስታራቂ ሸምጋይ ከምድር ወይም ከሰማይ አልታይ ብሏል ምድሪቱ ላይ። የዛሬን አበቃሁ። በቀጣይ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰርቶ የመኖርን ጥበብ፣ ሰርቶ የማደግን፣ በሰላም የመኖርን ጥበብ በልቦናችን ይጣፈው ብያል። ሰላም።